ሰላም የተከበራችሁ የሙday ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በእያላችሁበት ይድረሳችሁ። ሰላም እንደሆናችሁ፣ ጥሩ እንደሆናችሁ፣ ጤና እንደሆናችሁ ተስፋ እናደርጋለን። እንዲሆንላችሁም ደግሞ እንመኛለን። በዛሬው ቪዲዮአችን አንድ ጠቃሚ ሐሳብ ይዤላችሁ መጥቻለሁ። በዚህ ሐሳብ ላይ እንግዲህ እንወያያለን። እናንተም ደግሞ የራሳችሁን ሐሳብ ከስር በመጻፍ ኮሜንት በማድረግ ሐሳባችሁን እንድታካፍሉን ዕውቀታችሁን እንድታካፍሉን በአክብሮት እንጠይቃለን። ለተቸገሩም ደግሞ ሐሳብ ለጎደላቸው፣ ለተጨነቁ፣ በስጭት ውስጥ ለገቡና የድብርት ስሜት ውስጥ ለገቡ ሰዎችም ደግሞ ድጋፍ በመስጠት በመደጋገፍ በመረዳዳት የሰው ልጅ የግድ ገንዘብ ብቻ አይደለም መስጠት ያለበት። ከገንዘብ የሚበልጡ ብዙ ነገሮች አሉ። አንዱ የሐሳብ የሞራል መደጋገፍ ነውና በተከበረ ቋንቋና በተከባበረ ስሜት እንድንሰጣጥ እንግዲህ ጠይቃችኋለሁ። እንግዲህ ቀደም ብዬ እንደነገርኳችሁ አንድ ጠቃሚ ሐሳብ ይዤላችሁ የመጣሁት ምንድነው፣ ማንም ሰው ጠንካራ ጎን አለው፣ ደካማ ጎን አለው። ነገር ግን ጠንካራ ጎናችንን እያጎለበትን ደካማ ጎናችንን ደግሞ እያሻሻልን መሄድ እንግዲህ የሰው ልጅ ትልቁ ኳሊቲ ነው። በዚህም መሰረት እንግዲህ እህቶቻችን በተለይም ደግሞ በፍቅርና በትዳር ውስጥ ጠንካራ ጎን አላቸው። ጠንካራ ጎናቸውን እንግዲህ ዘርዝረን ልንጨርሰው አንችልም። በጣም ብዙ የሚያስደስቱና ወንድሞች ጋር የሌለው ብዙ ጠንካራ ጎኖች አላችሁ። ያንን ነገር ያዝልቅላችሁ ያበርታላችሁ እያለን ነገር ግን አንዳንድ ደግሞ መስተካከል ያለባቸው በተለይም ደግሞ ወደ ሪሌሽንሺፕ ወደ ፍቅርና ትዳር ስትገቡ አንዳንዴ አውቃችሁም ሳታውቁትም የምትሰሩት ስህተት አለ። ያንን ስህተታችሁን ብታርሙ የበለጠ ከጉዳት ራሳችሁን መጠበቅ ትችላላችሁ ብዬ አስባለሁ። እናንተ በመስተካከላችሁ እናንተ አሪፍ በመሆናችሁ በነገራችን ላይ የመጀመሪያ ተጠቃሚ እናንተ ናችሁ። ከዛ ፍቅረኛችሁ፣ ከዛ ደግሞ ከእናንተ በኋላ የሚመጡት ልጆቻችሁ ሊሆኑ ይችላሉና በዚህ መልኩ ራስን ማስተካከል ጠቃሚ ነው ብዬ አስባለሁ። የዚህ ቪዲዮ ዋና ዓላማ እንግዲህ ምንድነው፣ እህቶቻችን በተለይም ደግሞ ፍቅር ውስጥ ሲገቡ ወይም ፍቅር ለመጀመር ስታስቡ ትዳር ስታስቡ እነዚህ ነገሮች ብታስተውላችሁና ራሳችሁን ብትመለከቱባቸው አንዳንዴ ድክመታችንን አይደለም ብለን ያሰብነው ነገር ለብዙ ጊዜ ሲጎዳልና ሲያቆስለን ሁሌ ስንጎዳ ከምንኖር ይልቅ ራሳችንን በማስተካከል ለተሻለ ውጤት እንድንበቃ ሐሳብ ለመስጠት ነው። በዚህ መሰረት እንግዲህ የመጀመሪያው የእህቶቻችን ድክመት ብለው ብዙ ጸሐፍትና አንዳንድ ታዋቂ ሰዎች እንግዲህ የነገሩን ነገር ምንድነው፣ ለራሳቸው የእህቶች ለራሳቸው የሚሰጡት ግምት አብዛኛውን ጊዜ ሁሉም ላይ ባይቻልም ሁሉም እህቶች ላይ ነው ባይቻልም የተወሰኑ እህቶች ላይ ምን እንመለከታለን፣ ለራሳቸው የሚሰጡት ግምት ከቁንጅናና ከታዋቂነት ጋር የተያያዘ ነው ይለናል። ምን ለማለት ፈልጌ ነው፣ ብዙ እህቶች ውስጣቸው ላይ ከመስራት ጭንቅላታቸው ላይ ከመስራት አስተሳሰባቸው ላይ ከመስራት ዕውቀታቸው ላይ ከመስራት ፊዚካላቸው ነገር ላይ ከመስራት ይልቅ ብዙ ጊዜ ለቁንጅና ጊዜ ማባከንና ያላቸውን ገንዘብ ያላቸውን ጉልበት ሁሉ የሚያገኙትን ነገር በሙላ ለቁንጅና ሲባል ለልብስና ለተለያዩ ለኮስሞቲክ ነገሮች ማውጣት ተገቢ አይደለም የሚል ሐሳብ አላቸው። እነዚህ ነገሮች በግጥ ያስፈልጋሉ፣ ነገር ግን መጠናቸውን ማለፍ የለባቸውም ከሚፈለገው በላይ የሚል ነው እንግዲህ እነዚህ ጸሐፍት እየነገሩን ያሉት። እንደውም አንዳንድ እህቶች ሲናገሩ የሰማውን ነገር ምንድነው፣ ብዙ ገንዘብ አገኛለሁ፣ ነገር ግን የማገኘው ገንዘብ በቃ ልክ ደሞዜን ከወሰድኩ ይሄን ገንዘብ ካገኘው ቀጥታ የሚሄደው ውድ የሆኑ ነገሮችን መግዛት ነው፣ ውድ ልብሶችን፣ ውድ ጫማዎችን እና ቤቴ ብትመጡ ውድ ጫማዎች፣ ውድ ልብሶችን ነው የምታዩት እንጂ ሌላ ነገር የለም ይላሉ። እና ብዙ ሴቭ ማድረግ አልቻልኩም ይላሉ። እና እነዚህ እህቶች እንግዲህ ለምንድነው ለራሳቸው ለቁንጅናቸው ሲሉ የሚከፍሉት መስዋዕትነት ከመጠን ያለፈ በመሆኑ ነው። ስለዚህ ለቁንጅና ራስሽን መከባከብ አለብሽ፣ ቆንጆ መሆን አለብሽ። ነገር ግን ጫፍ ያዘ በጣም ራስን አለመንከባከብም በጣም ራስንም ደግሞ ያሉትን ነገሮች በሙላ ለቁንጅና ብሎ ደግሞ ማውጣትም ጉዳት እንዳለው ማወቅ ነውና ብዙ ጊዜ ቁንጅናችን ሲወርድ በተለይም ደግሞ እድሜያችን ሲጨምር 30 ውስጥ ሲገባ በተለይ እህቶች ራስን መጠራጠር ይመጣል። አረጀው እንዴ ተጎሳቆልኩ እንዴ ምናምን የተባለ ብዙ ነገሮች ይመጣልና በእድሜ ሁኔታዎች የሚፈራረቁበት ልጅ ሲወለድም እንደዛ አይነት ነገር ሊፈጠር ይችላልና እዛ ላይ ባንመረኮዝና ከዛ ውጪ ብዙ ራሳችን ላይ መስራት ያሉብን ነገሮች ላይ ትኩረት ማድረግ
ጠቃሚ ነው የሚል ሐሳብ አለ። ሁለተኛው እህቶች በጣም ስተት አንዳንድ እህቶች ላይ የምንመለከተው ነገር ምንድነው? ስሜታቸውና ልባቸውን ማመን። አንዳንዴ ሁላችንም የሚሰማን ስሜት ውስጣችን ያለው ስሜት ሁሉ ትክክል ነው ማለት አይደለም። ትክክል የሆነም አለ፣ ትክክል ያልሆነም አለ። ነገር ግን ልባችንና ስሜታችንን ከመከተል ይልቅ ጭንቅላታችንን ብንጠቀመው የበለጠ ውጤታማ ይሆናል እና ሁለተኛው የእህቶች ትልቁ ስህተት ስሜትን መከተል ወይም ልባችን ውስጣችን የሚነግረን ነገር መከተል ጥሩ አይደለም። አንዳንዴ ራስና እንደሌላ ሰው አይቶ ራስንም ደግሞ ትክክል ለኝ ወይስ አይደለም ብሎ መመልከትም ጥቅም አለውና አንዳንዴ መወሰን ያለባቸው ፋክቶች ላይ እውነታዎች ላይ ጭንቅላታችን ነው ሊወሰን የሚችለው እንጂ ስሜታችን ሊወሰን አይችልምና ስሜታዊነት ሊጎዳን ይችላል የሚል ሐሳብ ነው እንግዲህ በሁለተኛ ደረጃ ላይ ተቀምጠው። ሶስተኛው እንደ ድክመት ተደርጎ የተቆጠረው ጉዳያችንን በተለይም ደግሞ ሚስጥር የምንላቸው ጉዳዮችን ባለማቋረጥ ለጓደኞች ማውራት፣ ለቤተሰብ ማውራት ይሄ ጉዳት አለው በጣም። አንዳንዴ ማውራት ያለብንን ነገሮች ከማን ጋር ማውራት እንዳለብን ማወቅ መቻል አለብን። ያንን ነገር ለሰዎች እንዴት ለምሳሌ ስለ ልጅሽ ሁሌ ለሆነ ሰው የምትነግሪ ከሆነ ስለ ባልሽ ለሆነ ለጓደኛሽ ዛሬ የምትነግሪያት ከሆነ ነገ የምትጣሉ እኮ ተቀያየማችሁ ከሆነ እኔ እኮ አውቃታለሁ እንደዚህ ያሉ እንዴ ባቷ እንደዚህ ያለ እንዴ ልጆቿ እንደዚህ ያሉ እንዴ ብላ ነገ በሰዎች ዘንድ ታሳጣሻለሽ ማለት ነው። ስለዚህ ቋሚ ወዳጅም ቋሚ ጠላትም እንደሌለ በዚህ ዓለም ላይ ማወቅ መቻል አለብን። ዛሬ በጣም የተዋደድን የምንዋቀር ሰዎች ነገ ደግሞ እንደዛ ልክ እንደ እግዚአብሔር ክንድ መቁጠር የለብንም። ጓደኞቻችንም ቢሆን ነገ ሊጣሉን ይችላሉ። ዛሬ በጣም የያዝነው ሚስጥራችንና የያዝነው እውነታችንን ከነገርናቸው ነገ ያ እውነታችን ተመልሶ የኛ ማጥፊያና የኛን ሁኔታ ጥላሸት የሚቀባ ይሆናል ብዬ አስባለሁና እነዚህ ነገሮች ላይ ጥንቃቄ ብናደርግ፣ ምክንያቱም ራሳችንን ኤክስፖዝ ባደረግን ቁጥር ራሳችንን ገበያ ላይ ባወጣን ቁጥር ለፀሐይ ብርሃን ባጋለጥን ቁጥር እንግዲህ ለብዙ ችግር እንጋለጣለን። ራሳችንን መጠበቅ አለብን የምንናገረውን ነገር የሚል ሐሳብ አለ። በአራተኛ ላይ እንደ ድክመት የተቆረጠው ይቅርታ ነው። በነገራችን ላይ እህቶች እዚህ ላይ በደንብ ትኩረት እንድታደርጉ እፈልጋለሁ። የኔን ስሜት ነው የምነግራችሁ። ብዙ እህቶቻችን ወንዶች በእናንተ ላይ ቺት እያደረጉ ከአንቺ ሄዶ ሌላ ሴት ጋር ተኝቶ ከሌላ ሴት ጋር ሲማግጥ ምን ብለሽ ብዙ ነገር አሳልፎ ከዛ በኋላ ስለምትወጁ ብቻ ትቀበያዋለሽ። በነገራችን ላይ እህቶች ይቅርታ ማድረግ ከፈጣሪ የተሰጣችሁ ነው። ይሄ ተፈጥሮ ነው። ችግር አይደለም፣ የእናንተ ችግር አይደለም። የእናንተ ሚስቴክ አድርጋችሁ አትቁጠሩት። ይቅርታ ማድረግ ከፈጣሪ የተሰጣችሁ እንትን ነው። ወንድ ልጅ ግን ለምሳሌ አንቺ ከሌላ ወንድ ጋር ሄደሽ ተኝተሽ የምትፈልጊውን የራስሽን ስሜት አርክተሽ ብትመጪ ወንድ ልጅ እኔ እርግጠኛ ሆኜ ልንገርሽ ይቅርታ አያደርግልሽም። የፈለገ ቢወድሽ ራሱ ይቅርታ አያደርግም። ቢያደርግልሽ አብሮሽ ቢኖር እንኳን ያችን ነገር አይነሳም። ያችን ነገር እያነሳብሽ እድሜ ልክሽን በዛሽ ነገር ይወቅስሻል። አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ እያለ ነገር በዛ ነገር አንቺን ማቅሰሉ አይቆምም። ነገር ግን እህቶች በጣም እኔ የማደንቅላችሁና በጣም የምወድላችሁ ነገር ይቅርታ የምታደርጉን ነገር ባትረሱትም፣ ነገር ግን የምትወዱት ከሆነ ይሄን ነገር ችላችሁ አቻችላችሁ ለመኖር የምታደርጉት ጥረት በጣም አሪፍ ነው። ነገር ግን ችግሩ ምን ላይ መሰላችሁ? አንቺ ዛሬ ይቅር የምትይው ከሆነ ሌላ ሴት ጋር ዛሬ ሄደ ይቅራልሽ፣ ሌላ ሴት ጋር ደግሞ ነገ ሄደ ይቅራልሽ። ይሄን ነገር የደጋገምሽ የምታረጊለት ከሆነ ይቅርታ እንደምታረጊለት ከገባው ከስተቱ አይማርም። ስለዚህ ምንድነው እህቶች ማድረግ ያለባችሁ ነገር ብዬ የማስበው ቆራጥ መሆን መቻል አለባችሁ። አንዳንድ ነገሮች ላይ ቆራጥ በቃ በተለይ ከዝሙት ጋር የተያያዘ ነገር ላይ ቶለሬት ማድረግ መቻቻል የሚለው ነገር ባይኖር እኔ ይመረጣል። የፈለገ ብትወዱት ማለት ነው። ምክንያቱም ነገ ተመልሳችሁ ስለምትጎዱበት። እንደዛ አይነት ወንድ ደግሞ ብዙ ጊዜ አይማርም። ይቅርታ ያረሽለት ዛሬም ነገም 1000 ይቅርታ ያረሽለት በተለይ በዝሙት ላይ እንደዚህ ባይሆን ይመረጣል። ሌላ ነገሮች ላይ ልታደርጊለት ትችያለሽ። ሌላው በጣም እንደ ድክመት የሚወሰደው ነገር ብዙ ግምትና ብዙ ትጠብቃላችሁ ከወንድ ልጅ ብዙ ፍቅር ሊሰጣችሁ ብዙ ነገር ለእናንተ እንዲያደርግላችሁ ብዙ ኤክስፔክቴሽን አላችሁ። ከሰው ደግሞ ብዙ መጠበቅ አንዳንዴ ስሜትን ይጎዳል። ብዙ መጠበቅ ባትችሉ ይመረጣል። በቃ እናንተ አንድ ወንድ ወዳችሁ ጥሩ ነገር መልካም ነገር አድርጉለት፣ ግን በዛ ተቃራኒ ያን ያህል ግን ይመልስልኛል ብላችሁ ከጠበቃችሁ ጉዳት ያጋጥማችኋል ማለት ነው። ስለዚህ
ብዙ እንትን ባንጠብቅ መልካም ነው ጉዳት ውስጥ እንዳንገባና ይሄ ስህተት ቢስተካከል የሚል ሐሳብ አለ። ከዚህ በተጨማሪ በእርግጥ እናንተ ይሄንን በራሳችሁ ብቻ አይደለም ያመጣችሁት በፊልም በኖቨል በልብ ወለድ ያያችሁት ወንድ አንዳንዴ በህይወታችሁ እንዲመጣ ትመኛላችሁና ልክ እዛ ልብ ወለድ ፊልም ውስጥ ያየሽው ወንድ ላንቺም ደግሞ ለሷ እንዳደረገላት ላንቺም እንዲያደርግልሽ ኤክስፔክት አድርጋለሽ እና እንደዚህ ባይሆን በሪያሊቲ ዲፔንደንት ብንሆን ባለው እውነታ ላይ ማለት ነው። እና ለምሳሌ አንድ ወንድ እንደዚህ አታድርግ እንደዚህ ይሄ ነገር ጥሩ አይደለም ላንተ ምናምን የምትይ ከሆነ እሱን እንደምትቀይሪውና የእሱ አስተሳሰብ ወይም በራሱ ላይ ያለው ግምት ትክክል እንዳልሆነ እየነገርሽው አይነት ነው ስሜት የሚሰማው ማለት ነው። ስለዚህ እህቶች ምንድነው ማድረግ ያለባችሁ? የፈለገን ያህል ለሱ ፍቅር ቢኖራችሁ እሱን መምከር እሱ እንዲሻሻል የምትፈልጉ እንኳን ቢሆን ሴቲንግ መጠበቅ አለባችሁ። መቼት ማለት ነው መቼና የት ምን ማድረግ እንዳለባችሁ ጠብቃችሁ ነው ያን ሐሳብ መስጠት ያለባችሁ እንጂ በፍቅር ጋጋታ ውስጥ የፈለገ ጥሩ ነገር ብትመክሩት የፈለገ ነገር ብታረጉለት ያንን በበጎ አይመለከተውም እና ይሄን ነገር በጥበብ ብትጠቀሙበት መልካም ነው የሚል ሐሳብ አለ። መጨመር ያለበት ሌላው ሐሳብ በወንድ አንዳንድ በወንድ ትከሻ ላይ ምቾት መፈለግ ደግሞ አንዳንድ እህቶች ላይ የሚታይ አስተሳሰብ ነው። ምን ለማለት ፈልጌ ነው? አንዳንድ እህቶች ጭንቀታቸውን ሐሳባቸውን ብቻ ብዙ ስትረስ የሚያደርጋቸውን ነገር ወንዱ ሶልቭ እንዲያደርግላቸው መሞከር አንዳንዴ አይሰራም። ለምን መሰላችሁ? አንዳንዴ የራስሽ ችግሮችን መፍትሄ የሚያስፈልጋቸውን ነገሮች በራስሽ መፍታት ብትችይ መልካም ይሆናል እንጂ ሁሉም ነገር ለሰው አሳልፈሽ ስትሰጪው እሱ ምንድነው እየተሰማው የሚሄደው በቃ ባርነት ውስጥ እንደገባ ያንቺ ችግሮች ላይ መፍታት ግዴታ እንዳለበት ሊሰማ ይችላልና እዚህ ላይ ጥንቃቄ ቢደረግ መልካም ነው የሚል ሐሳብ አለ። ሌላው ጥሩ ሐሳብዬ ማሰበው ነገር ደግሞ አንዳንድ እህቶች ለየት የሚል ችሎታና አቅም አላችሁ። አንዳንዶቻችሁ ውስጣችሁ ተቀብሯል አለ አላውቃችሁም። የእናንተ ችሎታ ምን እንደሆነ አልተጠቀማችሁበትም። እስከዛሬ ይዛችሁት ቁጭ ብላችኋል። የእናንተ ስኬት የሚገኘው በሌላ ስራ ውስጥ ነው። እናንተ በሌላ ስራ ውስጥ እየኖራችሁ ነው። የአንዳንዶቻ ደግሞ ስኬት ተሳክቶላችሁ በጣም ትርፋማ ትሆኑና ገንዘብ ታገኛላችሁ፣ ህይወታችሁ ይሻሻላል። በዚህ ጊዜ እየበለጥሽው የምትሄጂና ከሱ የተሻለ ብዙ ስኬት እያስመዘገብሽ ከመጣሽ ከኛ ህብረተሰብ የሚመጣበት ጫና አለ። እንዴ እሷ ገንዘቧን ብሎ እኮ ነው ያገባት የሚል አስተሳሰብ ይመጣል። ወንድ ልጅ ምንም ቢሆን እኮ ከሴት ማነስ የለበትም በገቢ በምንም ወንድ ልጅ ከተበለጠ በቃ ተበላ የሚል አስተሳሰብ አለ እና ብዙ ወንድሞችን ከወሰዳችሁ ምንድነው የሚያደርጉት? በገቢ መበለጥ አይፈልጉም፣ በሆነ ነገር መበለጥ አይፈልጉም፣ ብቻ በብዙ ነገር በሴት መበለጥ አይፈልጉም። ይሄ አንቺን አጣብቂኝ ውስጥ ይከትሻል። በተለይ አንቺ ስኬታማ እየሆንሽ ከመጣሽ ማለት ነው። ነገር ግን መሆን ያለበት ነገር ምንድነው? እንደው ወንድ ልጅ መታተር እንትማት ያለበት ያንቺ ስኬት ማየት ነው። የሚወድሽ በትክክል የሚያፈቅርሽ ከሆነ ያንቺ ስኬት የሱ ስኬት ነው፣ ወይም ራሱ ባንቺ ውስጥ ያያል። አንቺ ተሳካለሽ ማለት ከበስተጀርባሽ እሱ ስላለ እሱ ተሳካለት የሚለውን አስተሳሰብ ነው መያዝ ያለበት እና ብዙ ጊዜ ደስተኛ አይደሉም። ብዙ ወንድሞች መበለጥን አይፈልጉም። መጨረሻ ላይ ግን በጣም ጠቃሚ ነው ብዬ የማስብ ነውና የምነግራችሁ ነገር እህቶች የጀመራችሁትን ነገር አታቁሙ። ስራ ከጀመርሽ በተለይ ደግሞ ወደ ውጭ ሀገር ሄዳችሁ ካላችሁ አታቋርጡ። ሄዳችሁበትን ዓላማ አቋርጣችሁ አትምጡ። በፍቅር ምክንያትም ቢሆን በምንም ምክንያትም ቢሆን ዓላማችሁን አሳኩ። መጀመሪያ ላይ ገንዘብ ማጠራቀም ብትፈልጉ፣ ቤት መግዛት ብትፈልጉ ጊዜያችሁን ከሁሉም በላይ ሰውነታችሁን ጠብቁ። በሄዳችሁበት ቦታ በሙላ ሰውነታችሁ እንዳይጎዳ በስራ ብዛት በምግብ አንዳንድ ይዘጋችኋል። እሱ ነገር እንዳይኖር ጥንቃቄ ማድረግ፣ ልባችሁን ጠብቁ፣ ልባችሁ እንዳይሰበር። እነዚህን ነገሮች መንከባከብ ካቆማችሁ ይሄ እናንተ ትልቁ ስህተት ነው የሚል ምላሽ አለኝ። ከወንድም ደግሞ ብዙ ምላሽ መጠበቅ ጥሩ አይደለም። ወንድ ልጅ ምላሽ ስላሰጣችሁ እናንተ በሰጣችሁት የፍቅር መጠን ምላሽ የማይሰጣችሁ ከሆነ ነገሮችን ማቋረጥ የለባችሁም። ነገሮችን ለማሻሻል ጥረት ማድረግ ጠቃሚ ነው ብዬ አስባለሁ። እስቲ ይሄ ሐሳብ ተመችቷችኋል?
እናንተ ከዚህ የተለየ ሐሳብስ ካላችሁ ከስር ጻፉልኝ ኮሜንት አድርጉት ሼር አድርጉት ላይክ አድርጉት ቪዲዮ ከተመቻችሁ ሌላ ደግሞ የሚጠቅም ሐሳብ ይዤ መጥቼ እንወያይ ይሆናል ስላዳመጣችሁኝ እጅግ በጣም አመሰግናችኋለሁ መልካም ጊዜ ለወንድሞቼ እንዲሆን እመኛለሁ Thank you